ወስካተ የተነበረ ያዩ እንደ ይገጥመው ይገጥመኝ ታዲያ እንጂ ወሽ ተከታተዩ የትስብታይ ምን አገባ ያገባ ቶሪ ከፈል ነው አይ ጉድ ዝምባዩ እንግዲህ የላይኛው ይከፍላል ለምንም ብቻ አማጆትስ ያሉት እነሱ መከፈል አለባቸው ምንሆነሽ ነው? ወይ እነን ያለ ነው? አንገቴን እኮ ምን? ቤቱ የነበርኩበት ቤት ሌላ ነው። ሪቺ እስኪ ንቂ መጀመር ንቂ መጀመር ንቂ ንቂ ነቅቻለሁ እኮ ደህና ነኝ። በህሜ አላውቆ ቤት ውስጥ ሆኜ ሶስት ወንዶች የምን ሶስት ወንዶች? በሬ ጠፍቶ ነበር። በሬ እቺ ልጅ አብደሻል እንዴ? ነው መሰለኝ። ማን ነው? ደህና ነኝ። እሺ ተረጋጊና ይኸውልሽ፣ ያየሽውን ዝም ብለሽ ንገሪኝ። ተረጋጊ፣ መጀመሪያ ተረጋጊና ያየሽውን እስኪ እያንዳንዷን ንገሪኝ። ያየሁትማ ያንተ ዘመድ። የኔ ዘመድ ማን ነው ደግሞ? በየነ ነሽ? በየነ በየነ። ሌላ ምን ልጅ ያሉ? ሀቤት ውስጥ ሀብ ማላውቆ ቤት ውስጥ እንትን ረጋበይና እያንዳንዱን ሲቀስ ብለሽ ንገሪ። ያይሽዋን ዝም ብለሽ ቀስ ብለሽ ተረጋጊ መጀመር። አንቺ ተረጋጊ መጀመር። እነግርሃለሁ ግን እንደ ባለፈው አመታኝም። ቆይ ያጠፋሽው ጥፋታልሽ እንዴ? አረ የለም፣ በፍጡም የለም። እንግዲያውስ ልንገርህ ካልመጣኝ። እሺ ከማላውቆ ቤት ገብቼ ይመስለኛል 20 በኋላ 3 ልጆች መጥተው አንዱ በየነ ይመስለኛል። እንደው አይዞሽ ህልም እኮ ነው። እንደው ያስገደዱ እኮ ነገር 20 በኋላ አንተ መጥተህ አንገቴን ስታንቀኛየው እነሱን በማጀት ደበኳቸው። አንዱን አቋጣረኩት። 20 በኋላ ማን ተመጣህና አንገቴን ያስከኝ? 20 በኋላ ባተትኩኝ። ደስቅ ነው የነገርኩ። ደግሞ አንተ ነው ጭንቆኝ። ደግሞ በሬ ጠፍቶ ቆየ እንዴ? ጠፋኝ ምናምን እያልክ ነበረ። ደግሞ እንደ ድመት አይነትም አራስንቱን ነው ያሳየኝ። አንተ የዋ ኧረ ተውኝማ። ቆይ ለሁለተኛ ጊዜ እንደዚህ ማቃዠት ምን የሚሉት ነው? እኔም ግራ የገባኝ እሱ አይደለም። እንዴው ምንም አልተመቸኝም። እንዴው ሰሞኑን እያቃዠኝ ነው የምልህ። ደግሞ አሁንም ጭራሽ ያሳየኝ። እንዴው እግዚኦ! እንዴው ደግሞ ጭራሽ አማላውቆ ቤት መሆኑ እኮ ነው የገረመኝ እኔ። ደግሞ ሲያንተ ዘመድ ደግሞ ያንተ ዘመድ እኔን እንዲህ ያማረጉ በለሜ ምን ደግነቱ ድመት ማየትሽ እሱ ደህና በህልም ድመት ማለት ነው። አንቺም በተስኪያን መሄዱንም ትተሽዋል። አንዳንዴ እንኳን በተስኪያን ብቅ እያልሽ ብትሳለሚስ? አንቺም እኔም በቃ ዝም ብለን ቁጭ ብለን
ብታደርጊው ምን ይሻላል? የውቀጀቱም ይዘሻል? እሱስ ለከና አፈጣሪ ደጀራ ቀድሮ የሚሆኑ ሃይ ለከና ርቅ ያደረ ነግቷ መስል እስኪሆን ነጋ አይ ትርንጎ ደንዶ ብለሽ ቀረሽ በቃ።
አይ ፈጣሪ እንዴ ለምን ይሁን ከቶ እንዴ የሚያሳየ ደምና ረጌ ነው መጣ ጌታዬ እንዴ በጧት ወይ ክደህ ነው ደም አይሆን ነገር ነግሬ እንዴ ሐሳብ ውስጥ አስገባው አይደለ አይኔ ነገር አትፍረድብኝ ምን ላርግ ብለህ ነው ምን ላርግ ነስ እንዴ ዝም ብሎ ማይሆነው ሁሉ ለምን ይታያየ ዮሐንስ ማስተር ነው ያለው እንግዲህ እሱ ያመጣው እሱ እስከሚመለሰው ድረስ መጣበቅ ነው ሁኔታው እስኪን ባክም ሀብት እስከሆነ ብቅ ብለ ምን ሆነው ነገርም ደግሞ ለከና አረቄ ያለው አንተው ተከከል ነህ መራቄ ነው የከፈው ለይሁዱ ነገር ያደረገኝ ዳፍ መከራ የሚሆን ነገር አለሽ ወይስ አለ እኔ ማቆ ስጣፋ ጊዜ እንዶ እህል ነገር እንኳን ሳቀምስ ምን አርግ ብለህ ነው ጫንቆይ ቆይ ወስካታ የትነበር ያዩ የትስ ብታይ ምን አገባ ያገባ ምን አልከ አንተ Thank you.
እገኝሃለሁ፣ አንተው እሰራልሃለሁ። አግኝተኛል ነበር።